የተኩስ አቁም ተደረሰ፣ የሰላም ስምምነትም ተፈርሟል። ደቡብ አፍሪካ ዋና ከተማ ፕሪቶሪያ ውስጥ ከዚያ ከደረሱበት ቀን አንስቶ ላለፉት 9 ቀናት ሲደራደሩ የቆዩት 10ኛ ቀን መሆኑ ነው። ዛሬ የኢትዮጵያ መንግስትና ህወሓት ተኩስ ለማቆም መስማማታቸውን የአፍሪካ ህብረት ዋና አደራዳሪ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ አስታውቀዋል። በቅድሚያም ድርድሩ ወደ ተካሄደባት ፕሪቶሪያ እናቀናና አዲሱ የደቡብ አፍሪካ ዘጋቢያችን መላኩ አየለ አጭር ዘገባ ይዟል። በኢትዮጵያ መንግስትና በህዝባዊ ወያኔ ሓርነት ትግራይ ህወሓት መካከል በደቡብ አፍሪካ ሲካሄድ የቆየው የሰላም ድርድር ተጠናቋል። ላለፉት 9 ቀናት በተካሄደው የማግባባት ስራ ሁለቱም ወገኖች ተኩስ አቁም እንዲያደርጉ ከስምምነት ደርሰናል ብለዋል። ያልተገደበ የሰብአዊ እርዳታ አቅርቦትና የአገልግሎት መስጫ ተቋማት እንዲመለሱ ተስማምተዋል። ከተስማሙባቸው ሰነዶች ውስጥ ታጣቂዎች ትጥቅ መፍታት እንዳለባቸውም ተስማምተዋል። ለዘላቂ ሰላምም ሁለቱም ወገኖች በጋራ ለመስራት የስምምነት ሰነዶችን ፈርመዋል። መላኩ አየለ ፕሪቶሪያ። አመሰግናለሁ መላኩ። ክብራትና ክብራን አድማጮች፣ ቀደም ብዬ በመግቢያ እንደጠቆምኩት ዛሬ አብላጫውን ዝግጅታችን በዚህ በስምምነትና በጭብጦቹ ዙሪያ የሚያተኩር ይሆናል። ስምምነት ላይ ከተደረሰባቸው ነጥቦች መካከል በስርዓት የሚመራና በተከታታይ የሚካሄድ ትጥቅ መፍታት፣ የአገልግሎቶች ቅንጅት፣ የሲቪሎች የሴቶችና ሕፃናትና እንዲሁም አረጋውያን ጥበቃ፣ በአገር ውስጥም በውጭም ላሉ ሁሉ ጥበቃ ማድረግ እንደሚገኝባቸው ፕሬዚዳንት ኦባሳንጆ ዛሬ ምሽት ላይ በሰጡት መግለጫ አስታውቀዋል። ይህ በእንዲህ እንዳለ በትግራይ ክልል የተለያዩ አካባቢዎች ያለውን ግጭት ተከትሎ ከፍተኛ ቁጥር ያላቸው ሰዎች በመቀሌ ባሉ መጠለያዎችና በተቀባዩ ማህበረሰብ ዘንድ ተጠግተው እየተጠለሉ ነው ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ አስታውቋል። የዓለም ምግብ ፕሮግራም WFP ደግሞ በመቀሌ ከተማ ምግብ ማከፋፈልን ቀጥያለሁ ነው ያለው። ኬኔዲ አባተ ዝርዝሩን ይዟል። በኢትዮጵያ መንግስትና በህወሓት ልዑካን መካከል በደቡብ አፍሪካ በተካሄደው የሰላም ንግግር ሁለቱ አካላት ግጭት ለማቆም መስማማታቸውን ዋናው አሸማጋይ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ የቀድሞ የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ተናግረዋል። ከጥቅምት 15 2015 ዓ.ም ጀምሮ እስከ ዛሬ ለ9 ቀናት በዝግ ሲካሄድ በቆየው በዚህ ንግግር ዙሪያ ዋና አሸማጋዩ ፕሬዚደንት ኦባሳንጆ ዛሬ ምሽት ላይ መግለጫ በሰጡበት ወቅት ነው ስምምነት ላይ መደረሱን የገለጹት። በጦርነት ውስጥ እየተሳተፉ ያሉት ሁለቱ አካላት ግጭት ለማቆም በይፋ ተስማምተዋል ያሉት ኦባሳንጆ በተቀናጀ መልኩ በስርዓት የሚመራ የትጥቅ መፍታት በተከታታይና በሂደት እንዲካሄድ፣ ህግና ስርዓትን ማስፈን፣ በትግራይ የተለያዩ አገልግሎቶችን ማስጀመር፣ ያልተገደበ ሰብአዊ አቅርቦት ማስጀመር፣ ለሲቪሎች በተለይም ለሴቶች ለህፃናትና ለሌሎች ተጋላጭ የህብረተሰብ ክፍሎች ልዩ ጥበቃ ማድረግ ሌሎች የስምምነቱ አካላት ናቸው ብለዋል። በአገር ውስጥና በውጭ የሚገኙ ኢትዮጵያውያን የሚመለከታቸው አካላት ሁሉ ደህንነታቸውን ማረጋገጥም በስምምነቱ ተካቷል ነው ያሉት። አክለውም ይህ የሰላም ሂደት የመጨረሻው ሳይሆን ጅማሮ ነው ያሉት ኦባሳንጆ የስምምነቱን አፈጻጸም የአፍሪካ ህብረት ቡድን እንደሚከታተል አስታውቀዋል። ሁለቱ አካላት ያለፈውን በመተው ዓለም ተግባራዊነቱን በትኩረት ለሚጠብቀው ለስምምነቱ ተፈጻሚነት በትጋት በጋራ እንዲሰሩ ማሳስበዋል። ከስምምነት ላይ ለመደረሱ ለኢትዮጵያ መንግስትና ለህወሓት ልዑካን እንዲሁም የአፍሪካ ህብረትን ጨምሮ ለታዛቢ አካላትና ለአዘጋጇ ሀገር ምስጋና ማቅረበዋል። በውይይቱ ላይ የተሳተፈውን የኢትዮጵያ መንግስት የልዑካን ቡድን በመወከል አምባሳደር ሬድዋን ሁሴን፣ ህወሓትን በመወከል ደግሞ አቶ ጌታቸው ረዳ ባደረጉት ንግግርም አወያዮቹን፣ ታዛቢዎቹንና ድጋፍ ያደረጉ ያሏቸውን አካላት ሁሉ አመስግነዋል። የኢትዮጵያ መንግስት ለስምምነቱ ተግባራዊነት ተግቶ እንደሚሰራ፣ የዲሞክራሲ ስርዓት ግንባታ እንዲጠናከር ብሔራዊ ውይይት እንዲካሄድ እንደሚሰራ አምባሳደር ሬድዋን አክለው አስታውቀዋል። ተጫነብን ባሉት ጦርነት በመቶ ሺዎች የክልሉ ተወላጆች መገደላቸውን፣ ህጻናት እንደማይማሩ፣ ሆስፒታሎች አገልግሎት እንደማይሰጡ የተናገሩት አቶ ጌታቸው ስምምነቱን የፈረሙት ለትግራይ በጠቅላላውም ለኢትዮጵያ ህዝብ የሰላም እድል ለመስጠት እንደሆነ አመልክተዋል። ስምምነቱ ፈጥኖ ተግባራዊ እንዲሆን የጠየቁት አቶ ጌታቸው የእርሳቸው ወገን የሚቻለውን ሁሉ እንደሚያደርግ ተናግረዋል። ሁለቱም በንግግራቸው ለስምምነቱ ተግባራዊነት የአፍሪካ ህብረት የህብረቱ ከፍተኛ አደራዳሪ ቡድን
ታዛቢዎቹ ማለትም ዩናይትድ ስቴትስ የተባበሩት መንግስታት ድርጅትና የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ድጋፍና ክትትል እንዲያደርጉም ጠይቀዋል። አንድ ብሎከት ጀመረ። በነገው ዕለት ሁለት አመቱን የሚደፍነው የሰሜን ኢትዮጵያው ጦርነት በዚህ ስምምነት መሰረት ወደ ፍጻሜው ያመራ እንደሆነ በሂደት የሚታይ ነው። ይህ በእንዲህ እንዳለ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ባወጣው ሪፖርት በትግራይ ክልል የተለያዩ አካባቢዎች ያለውን ግጭት ተከትሎ ከፍተኛ ቁጥር ያላቸው ሰዎች በመቀሌ ባሉ መጠለያዎችና በተቀባዩ ማህበረሰብ ዘንድ ተጠግተው እየተጠለሉ ነው ብሏል። በተለይ ከክልሉ ማዕከላዊ ዞን አድዋና አክሱም ከምስራቁ ክፍል አዲግራትና ውቅሮ እንዲሁም ከደቡብ ዞን ኮረምና አላማጣ የሰዎች መፈናቀል በከፍተኛ መጠን ቀጥሏል ነው ያለው ኦቻ ትናንት ባወጣው ወቅታዊ ሪፖርቱ። ይሁን እንጂ ይህ ሪፖርት እስከወጣበት ጊዜ ድረስ ምን ያህል ሰዎች እንደተፈናቀሉ አልጠቀሰም። ከተፈናቃዮቹ መካከል ከአዲግራት ከሽራሮና ከሽሬ የተፈናቃዮች መጠለያ ጣቢያዎች ለሁለተኛ ጊዜ የተፈናቀሉ ሰዎች መኖራቸውን በሪፖርቱ ያመለከተው ኦቻ ሆኖም ከሽሬ ለሁለተኛ ጊዜ ተፈናቅለው ወደ መቀሌ የገቡ ተፈናቃዮች በሽሬ ሰፍኗል ባለው አንጻራዊ መረጋጋት ምክንያት ወደ ቀድሞ ስፍራቸው መመለስ ጀምረዋል ብሏል። እነዚህ ተፈናቃዮች እንደ ውሃ፣ ምግብና የጤና አገልግሎቶች ያሉ አስቸኳይ የህይወት አድን እርዳታ ያስፈልጋቸዋል ሲልም አመልክቷል። የመንግስታቱ ድርጅት የህፃናት ኤጀንሲ ዩኒሴፍ ጥቅምት ሃያ ባወጣው ሪፖርት ግጭቱ ዳግም ካገረሸበት ካለፈው ነሐሴ ወር ወዲህ ብቻ በትግራይ፣ በአፋርና በአማራ አጎራባች ክልሎች 574,000 ሰዎች መፈናቀላቸውን ገልጿል። የደህንነት እጦትና በእርዳታ እንቅስቃሴ ላይ የሚደረጉ ገደቦች በሶስቱ ክልሎች የሚደረጉ የሰብአዊ ምላሾችን እየገደቡ ነው ሲልም አመልክቷል። በተያያዘ ወደ ትግራይ ክልል እርዳታ የሚገባባቸው መንገዶች አሁንም ዝግ እንደሆኑ ቀጥለዋል ያለው ኦቻ በክልሉ ለከፋ የተመጣጠነ ምግብ እጦት እየተዳረጉ ከ25,500 በላይ ህጻናትን ለመርዳት የሚሆን አቅርቦት አለመኖሩን የተመጣጠነ ምግብ አጋሮች ተናግረዋል በማለት ገልጿል። እንደ ኦቻ ሪፖርት ከሆነ የጤና አጋሮችም መድኃኒቶች እና የህክምና አቅርቦቶች እየተሟጠጡ መሆናቸውን ገልጸዋል። በክልሉ የሚገኙ አጋር የሰብአዊ ድርጅቶች ግን ያሏቸውን የእርዳታ ቁሳቁሶች ማቅረባቸውን ቀጥለዋል ነው ያለው። የዓለም ምግብ ፕሮግራም WFP ደግሞ በመቀሌ ከተማ ምግብ ማከፋፈልን ቀጥያለው ብሏል። በሚቀጥሉት ሁለት ሳምንታት ውስጥ ከ535,000 በላይ ሰዎችን ለመድረስ አቅደን እስካሁን 178,000 ደርሰናል ሲል WFP ትናንት ጥቅምት 22 2015 ዓ.ም ተመረተ በትዊተር ገጹ ባሰፈረው ጽሑፍ አስታውቋል። በአሁኑ ጊዜ እያካሄደ ያለውን ምግብ የማከፋፈል ሥራ መቼ እንደጀመረ ግን አልጠቀሰም። ግጭቱ በአስቸኳይ እንዲቆምና ያልተገደበ የሰብአዊ እርዳታ አቅርቦት እንዲጀመር በተደጋጋሚ ጥሪ ያቀረበችው ዩናይትድ ስቴትስ ጦርነቱ ዳግም ካገረሸበት ካለፈው ነሐሴ ወር አንስቶ የሰብአዊ እርዳታ አቅርቦት በስፋት በመታገዱና ምግብና የጤና አገልግሎት ግብአቶች በብዙ አካባቢዎች ሙሉ በሙሉ እየተሟጠጡ በመሆናቸው ተጨማሪ እርዳታ አሁንኑ ካልገባ ለርሃብ የተጋለጠው ሕዝብ በተለይም ሕፃናት በአስደንጋጭ ቁጥር መሞት ይጀምራሉ ማለቷ የሚታወስ ነው። ውሃተም በክልሉ ያለው የሰብአዊ ቀውስ ግጭቱ በመቀጠሉ ምክንያት ይበልጥ እየተባባሰ ነው ሲል በተደጋጋሚ አመልክቷል። ጠቅላይ ሚኒስትር አብይ አህመድ ከጥቂት ቀናት በፊት ከቻይናው ቴሌቪዥን CGTN ጋር ባደረጉት ቃለ ምልልስ ላይ የሰብአዊ እርዳታ አቅርቦትን በተመለከተ በሰጡት አስተያየት በአሁን ወቅት በተቆጣጠርናቸው እንደ ሽሬ፣ አክሱም እና አድዋ ያሉ ከተሞች ሰብአዊ እርዳታ እያቀረብን ነው ብለዋል። ለነዚህ አካባቢዎች እንደ አቅማችን አስፈላጊ አገልግሎቶችን ማቅረብን ቀጥላለን ያሉት ጠቅላይ ሚኒስትሩ እንደ ፌደራል መንግስት በመንችለው አቅም ሁሉ በትግራይ ለሚገኙ ዜጎቻችን ድጋፍ ማድረግና አገልግሎቶችን ማቅረብ ትንሹ ኃላፊነታችን ነው፣ ስለዚህም የምንችለውን ሁሉ እያደረግን ነው፣ እንደምናሳካውም ተስፋ አደርጋለሁ ሲሉም መናገራቸው ይታወሳል። በዛሬው ዕለት በኢትዮጵያ መንግስትና በህዋት ማከለ የተደረሰው ስምምነት ታዲያ ተግባራዊ ከሆነ ለነዚህ ችግሮች እልባት እንደሚሰጥ ይጠበቃል።